سأل كمال تنيا سأل كمال تنيا ايه دمو منك؟ انت لانت النهر ميد وكازاري لزليلة لكنا سأل كم تنيا ولي؟ ايشي؟ كازا تنيا تشيري؟ برتا باقوة سدسة وشبك كازا قابو لينا؟ ايا يواتو؟ اندي؟ متونا ايا مسو ماتا؟ افنجا يوست سوا سوستانو؟ بازي سوست؟ بازي سوست كابتاو كوتش منو الكامي؟ افنجا يوست ግራደ በመላክ አረባኪ አንተ እሱን ትላለህ ከዛ በኋላ እኔ መቃማቸው እኮ ይሁን እሺ እንደምንም ቻልኩት እጣን ያለው እኮ ስትኝ አረዱካክ አረዱካክ አቤት አንድ ቀን ከዚህ በኋላ ተሳስቼ ገዘለልኩ እንዴት ጣፋጭ ነው በእናትህ ያኔውን እንዴት ነሽ? ፈቀን መጣ። ሸና ደሙ ነባ ምን ሆኖ ነው ይዘከይ መንገለ? ነባ? አረች ለጭም ልጅ ካሁን ክላክስ ማረክ። አዘርት ማበራ ለጭም ሰጠው። ምንም ከዛ እንትን ከኔ ጎን ከማርሽ ጎን የተከልኩት ባባ ያለ። አስተምስኳት ካብኳዶ አጎን። አንድ ፍሬ አጥታ ነበር ድረስ እሷን ግን ጥላረከ ጀርበውናል። ሊዛን ነው ዝም ብሎኝ አይ እንትን አይ ጣት አረጋለሽ እንዳጥሮ ይመጣል አለቀ አንዴ ማምደጣ አይነበ እስኪ ወይ ወይ እኔ ልሳቀቅ አንቺ ለምን በየታለሽ አለ ይታባት ይዳል ብለሽ ምን ሆነሽ ነው እንደዚህ ጠፋሽ ስንትሽ ነው ላኩብሽ ነኝ ሰሞኑን ባክሽ ምን አልተመቸልኝ አልሞላልኛል በቃ የቤት ስራ ታውቂ የለ አኛ ሞልቶልን ነው ልጆቹ ተኝተው ነው? አዎ ተኝተው ነው። እነሱ ምን አለባቸው? እስከ 7 ሰዓትም ይተኛሉ። ታያቸው እባክሽ ተኝ። ምን ያደርጋሉ ቢነሱስ? ምን ሆነሽ ነው? ምንም ይሄንን ባለፈው እኮ ምች መጥቶኝ እኮ ነው። አረ ምች መጥቶሽ እና ደማክ ሰጠሽም እንዴ ፕላስተር ደምሬ የጠፍሽው? ልጅ ሆንሹ ምን ነገር ይምሻልሽ? ያው የተለመደው ነው። ግን ልጅ ዛሬ ራሄ ጠፋት። ወጥ ጅልሽ ቃና ያለ ቃናውን እያየው ወጡን እርስ ታይበሉ ወጡ ጎርንቶሽ እረፍ ምሳ ታቀርብለት ነቅመሽ ነቅመሽ ይዞ እንደው ይበለኝ ዛሬ ስራ ይጠፋት ቆይ እስከ መቼ ወጭ ጥፋቱ ምሽፈፍኝለት ቆይ እስከ መቼ ነው ዛሬ ደግሞ በቃና አሳለብሽ ቃና አኛሽም አላየሽ ወጡ ጎርና አልጎርና የመምታት መብት የለውም እሱ የሚያደርገው ነገር ደግሞ አንቺ አምሽ የምትቀበይ ከሆነና ምንም ማለት አይደለም ብለሽ የምትቀበይ ከሆነ እሱ ምንም ማለት አይደለም ብሎ የሚደበድብሽ ታዲያ ምን አርጊ ነው የምትይ? ምንም አማራጭ የለኝም በቃ አመኝ መቀበል ነው። እንዴት ነው ምን ማድረግ ማችሁ? አንቺም እኮ ራስ መውደድ ትችያለሽ ማለት አይደለም ብለሽ ታልሰማ ወጥተሽ ማውራት ትችያለሽ ስልክ መደወል ትችያለሽ። ግን አይመስለኝም ይወደኛል ወይ ይወደኛል እሱ ፍቅሩን መግለጫ አንገር ነው በቃ እሱ ቃላት ምን አይችልም ወስዶ ለተምስ ያደረገኝ ነው መሰለኝ እንደም የሚገለጽልን ይገልጽልሽ አንቺን በመደብደብ ወይ ላንቺ ፍቅሩን አይገልጽልሽም እየመጣ ማንን እኔን አላወቅሽኝማ ታዲያ ፍቅሩን በብር የሚገልጽልሽ ፍቅሩን እንኳን የሚገልጽበት የተለየ መንገድ አለው የምለው ከገባሽ በዚህ ብቻ ግን አይደለም ፍቅሩን የሚገልጽልኝ ሰው ያግዘኛል የቤቴን ጓዳ በምን ነገር ይረዳኛል አንቺም ብዘር ማለት ነው ተፍቲሹን አስፍቶ ጨረሩን ለብጡ አማንዬ ምቀኝነት ሊጎርጉር የመጣን አንበሳ ማለት እቴተየነ በጭሬ ገርፊ እመልሳል ወደዛ ወደ ጉራን አሄድ ሽሮ እኔ ሽሮ አልወድም ለጠላት ራሱ መንከር አልፈልግም በቃ እኔ ሽሮ አልወድም ወይ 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 አረ ይርሽ ይርሽ እና ምንድነው ነጂ ወስደ ፈት ያረገብሽ ወዘናው ነው ወይስ ተጋቢ ነው ሽሮ ፈሰስ እኔ ነው የሽሮ አይነት እንደምጣቂ የምር
እንዴ በላይነሽ ባየችሽ ሶስት ቀን ነበር ቡና የምጠጣብሽ። እንዴ አረ ይሄድሽ። እሺ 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 ይሁን ሽራቶችም ግን ምንድን ነው እንደዚህ ወዘ ነሳሽ? እኔ እሱን ነው ማወቅ የምፈልግ። ቢያንስ ቫዝሊን ቫዝሊን ሰው ቫዝሊን አይቀባም ወይ? የኔ ውድ መጣው ፍቅር ሮስ ናይት ማን ሮስት ናይት ላይ ነኝ። ይህ ፍቅር ግን መጫወቻ አንተ እንጂ የኔ ነው እኮ እኔ ከመሬት ያገኘ እኮ ለኮ አስቀምጮ እኮ ነው ትናንትና። አረ በናትሽ አሰጠኝም አልሰጥም እምቢ ነው ይኔም ይሄ ነው አይደል? እኔ ጫፉን አልለቀውትም። እውነት አንተ የት ነው ወይ? ልሄድ ነው። ይኸውልህ ልብስ ምን ላድርግ? ውጣልኝ። ለምን? እስከ 45 ዓመት እዚህ ቤት ልኖር ነው እንዴ? ገና እኮ 42 ዓመቴ ነው አባዬ። ልጅ ነኝ ልጅ ነኝ። ምን አረጋጋው? ይኸው አንተ ቁጭ እንዳት ነው ልጅ እዚህ የሚወጣ አባዬ? ልከዚህ አባዬ ይለኛል እንዴ? ይኸውልህ አባዬ አባዬ አትበልኝ በዚህ እድሜ እናድድ ወይ ከስራ አልሆንኩ ወይ ከትምህርት አልሆንኩ እንደው ኪሳራ። እና እንዴት ሂጅ ልማር? እንዴት ሂጅ ልማር? አዎ ይሄ ውጪ ሂጅ መማር ፈልጌ ገንዘብ አጥቼ ቁጭ ብያለሁ። እና ለምን አቤል ትራቭልስ ያዘጋጁትን ቻሌንጅ አሰራ? ምንድን ነው? ይኸውልህ በአቤል ትራቭልስ አፕላይ ለሚያደርጉ ለሰዎች የኮንሰልቴሽን ፊ 50% ቅናሽ እንዲሁም የፕሌን ትኬታቸው ይሸፍንላቸዋል። እና ምንድን ነው መወዳደሪያ? ቀላል ነው። በመጀመሪያ ቪዲዮ ሼር ማድረግ፣ በመቀጠል የአቤል ትራቭልስን ሁሉንም ሶሻል ሚዲያዎች ፎሎ ማድረግ፣ በመጨረሻም ፎሎ ያልከውን ስክሪንሻት በማድረግ ኢንስታግራም ላይ እነሱን ታጋርበት ስቶሪ ማድረግ ብቻ። ከዛ እነሱ ራንደም ላይ አሸናፊውን በጣ ይለዩታል። አሃ ቶሎ ይበላ አዎ በዛው ሂጅ እንዳመጣ አባዬ ላይ አራዶቹ ጋር የዳችሁ ላይቭ የምትሰጡ ሰዎች ሳሙና ኦሪጂናል ማቆራረጥ ሳሙናና ቫዝሊን አስመጥቼላችኋለሁ። እነሱ ጸንተው እርሶን ያዝናናሉ፣ እኛ ደግሞ ጸንተን እቃውን አምጥተን ለእርሶ እንሸጣለን። ቫዝሊንና ሳሙና መጥቷል። ላይቭ ላይ ብቻ ይግቡ፣ ይደሰታሉ። አይ ውርደት መጨረሻችን ይሁን። አርብ ሞተችና ሐሙስ ተቀበረች። ድሮም ስትፈጠር ጠማማ ነበረች። ድዳም ድዳም የድዳም ልጅ መሰረተ ድዳም መተሽ አልጠቀም ተሽ አልጎደም የላንች ብዬ ልጆቼን አልከደም አኮረፍ ብዬ እንጂ እኔማ ማዘኔ አኮረፍክ ብዬ እንጂ እኔማ ማዘኔ ዞሬ ከተመቸ ምን ቸገረኝ። ሰዓትሽ ተሰብራ ሰሪ ሞልቶ ባገር ምነው ብታስበጃት ቆማብሽ ከምትቀር። ኧረ እኔ ኮስሞቲክስ የሚባል ኬክ አለ ላክልኝ። ቅርብ ጊዜ ነው በሳሙና የምታደርጊም አልታጠብም ሳሙና ማለት እኔ ፊቴን በመስታወት እንደማላይ ብነግርህ፣ ፊቴን በመስታወት ብዙ ጊዜ አላይም ነበር በፊት። የሚያጨናንቀኝ ቤቢ ምናምን አይነት ጨዋታ ልጅ አልወድም፣ አይመቸኝም። የት ነሽ ምናምን አልችልም። ትዳር አላስብም። ነፃነቴን ነው ውደዋለሁ። ልጅ ነው የምፈልገው። ይሄ ሲንግል ማማ ሆኜ ልጅ ማሳደግ እፈልጋለሁ። ችግር የለም የፈለክበት ቀን። ኧረ ሌላ የምትለው ነገር የለም። ማንንም ታወሪው አለን? አንቺ እየጠየቅሽ እኮ ነው። ማንንም ታወሪው ምንድነው የምትለኝ? ናቲንም ታወሪው? ቁም ነገር እኮ እሱ ያማሃል እንዴ? ይኸውልሽ እንዲህ እያቀላለድኩ ምናምን ስለማሀልፍ ሽ ሁሌ ያልፍሻለሁ። ማሳረም ስምኛልሽ፣ አጋጭሻለሁ። ይኸውልህ የራስን የምትለው ነገር ያስፈልግሃል። ነገሩን ወደ ልታስቀሽ እንደሞክ ናቲ ነው የምታወሪው? በእናትህ ለምን ፍቅረኛ አትይዝም? ለምን ከናቲ አትወርድም? አትሊስት ስለ እሷ ማሰብ ጀምራለሁ። አዎ ፍቅረኛ ምንድን ፍቅረኛ አር ለሚልሽ ስረኛ ያዝ አዳምጠኝ። ይኸውልህ አዳምጠኝ፣ ፍቅረኛ እንዴት እንደምታገኝ እንዳያሳስብ። ፍቅር ተራ ዴቲንግ አፕሊኬሽን አለ፣ እሱን አወደቅህ ፕሌይ ስቶር ላይ። እዛ ላይ ያሉት መስፈርቶች እንዳለ አሟልተ እራስህን እዛ ላይ መውጣት ነው ያለብህ። አረ እኔ እንደዚህ ነገር ብላሽ ብሬን አላወጣም። ከፕሌይ ስቶር መሆን ብቻ ነው ገንዘብ የሚያስከፍል፣ ሌላው በነፃ ነው። በነፃ ነው የምታዋራ። ምን ተራ ፍቅር ተራ። ይኸውልህ ቮይስ መላላክ ትችላለህ፣ ቪዲዮ ኮል አለው፣ ቴክስት መደራረግ ምናምን ትችላለህ።
ፎቶ ምናምን ተፖስታለ ዛሬ ማሽ የሚያደርገን ቻል ማረኝ ነው በቃ አንተ እልሽ ሰምኛልሽ ይሄን ነገር መንገርሽ ግን ብዙም ለውጥ አያመጣም ምንም የሚለውጠው ነገር የለም ሰምኛልሽ አንቺ ዴት ማረጋች ሄሎ ተዘጋደ አቺ በቃሽ በኋላ ደውልልኝ ዘጋዋ ስልኩ እኔ አልዘጋው አንተ ካልዘጋኸው ኧረ እኔ አልዘጋው እስቲ እኔ ውይ እንዴት ነሽ ሸቀን መጣ ሸና ደግሞ ነባ ምን ሆኖ ነው የዘጋኝ መንገድ ላይ ማ ነባ ከሆነች ረጅም ልጅ ከሆኖ ክላክስ ማረግ አዘርድ ማበራ ለየት ምሰጠው ምንም ከዛ እንትን ከእኔ ጎን ከማርሾ ጎንደ የተከልኩት ባባያለ አስታወስኳት ከአቮካዶዋ ጎን አንድ ፍሬ አጥታ ነበር ደርስ እሷን ግን ጥላረኬ ጀርበውን አልኩ ሊዞር ነው ዝም ብሎኝ አንተ ተቀያማቸው እንደ ተጣልታችሁ ከሆነ ብዬ ዝም አልኩ አይደለም እባክሽ አይደለም ሚስቱ ናት እኮ ሚስቱ ናች ያቺ ማስታቤላ የምታክለው እንዴ እንዴ አንቺ ደግሞ በቃ ሁሉንም ነገር በቃ በባስማ በቃ ምሳሌ መስጠት አይዘለችሽማ አይደለም እባክህ ፍቅር ይሁን አይ በምሰራው ነገር ሁላ ምሳሌ ይሰጣሉ ለዛ ጭንቅሎ ራሱ የመጣ ቀን ሰላም ስሉን ጭንቅላ ዝንሽ እኔ እንዲህ ሳረቋላየ የባሱን መሪ መስሉኝ ረኝ ሽ አንቺ ወንድሜ መጮች አድርግሽ ጥንቋይ ግን እንዴ ነው የሚስማት እንትን አይ ጠዋት አደርገዋለሽ እንዳጥሮ ይመጣል አለቅ አንዴ ማሚደጣ አይነበ እስኪ ውይ ውይ እኔ ልሳቀቀኝ ብራዘር ፎጣ ትፈልጋለሽ? አረ እኔ ፒሲ ነው የምፈልገው። ፒሲ አለሽ? ይሄው ፒሲም አለ። እሺ ቲቪ አለ? ይሄው እንዳያሳስብሽ እሱም አለ። ቤትም አለ በዚህ ሹኩ ለጥፍ ብሎ። እኔ ቤት አልፈልግም። ፍሪጅ ያስፈልግሻል? እዛው ቤት ውስጥ አለ ያሳስብሽ። እኔ ሚስት ነው የምፈልገው። ሚስት አለሽ? ሚስት ካለሽ ገዴ ለህም እሷም አለች ይሄው እንዴ